من المال تقدوم مالتوانو من المالونكو إيه تدست كونو هيدا لكوزين غارو أنكاراني لكوزين منم قداي ستانيم هيوات تكتل عالج اندزا مالتوانو هي نغر نيم يالفكوبت نو ياو شاد دستا ساياوقالو يالش نو اندزا نو عند غزي نغركني انت تستوصله سلاكوزي زما بيني يا الروت اي هاي مسلني زنبل አይደለም ያወራው ንበልና አንዳንዴ እውነት ቢሆን በያስባለው አይታወቅም ግን ሐሳብ ብቻ ነው ወይ ከንደጉን አይነት ሰው ጋር ባልጣበቅ ኖሮ አንድ እኔን የሚወደኝ ለየት ያለ ሰው من الله زي عالم لاي بنور بياس بالله كولوم نجار بلاي جنى ميجرمون نجار براسي متمام اللي جبون نورو من على بازارين دزيالون منبر يلكونوس كولوم نجار تريهون نبر بقونات بتأم بس لشة መጨረሻ አረሻ ከተገናኘነ ጊዜ በደንብ አድገሻል ኦ አልተቻልሽም ባክሽ በጣም ደከመኝ ብዙ አትድከም እንጂ ገና እንግዶችሽን መቻዝናናሻቸው ሌላ ቦታ ወሰጂኝ ይያሉ ነው ግን አልችልም በእናታችሁ ደቤት እንሂድ አዎ ጧት ስራ ስላለ ቤታችን ይደንተኛ ይሄን ሳምንት ረፍት ነኝ ኦ ተመስገን ነው 15 ቀን ሙሉ أزيز أسر تسكعي تشالو أنا أنكو ييال شنو؟ أي ماري نزي وندو ساقن ينيد إشالال لالا فتولت كاناتي أياني بكانا منالك؟ بايا كانو شفارانا مزنانات تنش بزابي مسالي إيا شوف بشنو تلان دما تستلان ببر كيسار أمتالن ቀለሙን ተጠንቀቅ ከስበል አባ የዛሬው ደሞ እንዴት ደስ እንደሚል እሺ ያኛው አልቋል አንድ ትሪ ቀራል ለጊዜው ግን እኔ ይሄንን ቶሎ አድርስላችኋለሁ አሊ መጥቶ የሚከተለውን ዙሪያ ያደርሳል ሁለት ተጨማሪ ሰው መቅጠር አለብን እንዴ መጨረስ አንችልም አይ እንጨርሳለን አሊ አሁን ይመጣል ሻባ እንፍጠን ይሄን መኪና ውስጥ አስገባው ፍጠን كوزي تروچو ده كيك بيتو نو ميدوت او قالو كوي عندي كوزي كوي او ابابا اباي تقلوچو ينطبقالو يا مشرا قميصن رسانو اطابيوچو غار مستت انداترسا ابا جاكو يالو تاطو مملس عالبن بساتو قال ملسن كيراين بيقون نو مياسكفلون منغدي لاي انكون كو ما طابي لا غنيم ادرساو لفنجي اني بيتون تشيليد أش
የሲንደረላ ቀሚስ ዛሬ ታሪክ ተሰራበት። ወይዘሮ ጉልተን ጸጉር ቤቷን ከፍታለሽ ገብቼ ሊያት ተቀመጭ። አሁን እዚህ ቆይና በኋላ ትሄጃለሽ። ያ ሰውዬ እዛ ሆኖ አንቺ እንድትሄጂ አልፈልግም። እባክሽ ይቅርብሽ። እሺ በቃ ልሄድም። ፎቶግራፍ ማጠብ መማር ፈልጋለሁ ብለሽኛል ነበር። የመጣሽው ልትረጂኝ ነበር። ቶሎ ላስለምድሽና ስራውን ትጀምሪያለሽ። እሺ እኔ ልጅ። እሺ አልኩኮ። አባዬ ደግሞ እንጀምር። ሄሎ ምንድነው ጣዋት የተፈጠረው? አለ የሆነ ነገር አጋጥሞት ነበር አለ። ባክ ምንም አላጋጠመንም። ከጣዋት ጀምሮ አምስተኛ ዙር ያደረስን ነበር። ወንድሜ በጣም ጣዋት እኮ ነገርህ ነበርኩ። ይሄኛው አካባቢ ጥቅሉን ለመሸት ትክክለኛ ቦታ ነው። ወንድሜን አሳንሳት ይወ አንተን ከፍ በጣም ረፍዷል። ፍጠን ወይ ጉድ። ይሄው መጣው። አፍጥ ነው እንጂ አባዬ ስራውን ያደረስተው አይደለም ይያለኝ ነበር። ሌላ ሁለት ተጨማሪ ሰራተኛ ያስፈልገናል። ቶሎ መቅጠር አለብን። በቃ አሊ ወደ ዳቦ ቤቱ ሲመጣ ቶሎ ነገረው። አውቃለሁ። እኔ እስክመለስ አንድ ዙር እንዲያደርስ ደውዬለት ነበር። ደስ ይላል ወንድሜ፣ አሳክተናል። እሺ አሁን ስልኩን ዝጋው። ብዙ ስራ ያለኝ ሰው ነኝ በእናት። እሺ እሺ፣ ይቅና ወንድሜ። ቻው። አመሰግናለሁ። ቻው። አሁን ወይዘሮ ጉልተን ጋር መሄድ ይችላሉ? ፎቶ ማጠብ ልንጀምራል ነበር። ጸጉሬን ተሰርቼ ተመልሼ እመጣለሁ። ከዛ ሙሉ ቀን ካንተ ጋር ነኝ። እሺ። ለወይዘሮ ጉልተን መልእክት ይኖርሃል? አይ የለም። ደህና አደርሽ? እንደምን አደርሽ? እየፈለግሽኝ ነበር? አይ ካንን ነበር የፈለግኩት። አቶ ባሪስ ቢሮ ነው። ባኑ የምረዳሽ ነገር ካለ ንገሪ። ፊትሽ ደግሞ ትክክል አይደለም። አውቃለሁ። ደህና አደርሽ? ደህና አደርሽ? አሁን ነው እንዴ መጣሽ? ጠዋት መነሳት ከበደኝ። ማታ ደግሞ አምሽተሽ ስትገቢ ሰምቼሻለሁ። ከጉኒ ጋር እራት እየበላን ነበር። ከዛ ጀልባው ጋር ሄድን። አምሽቼ ነው የገባሁት። ስብሰባው ላይ አልገኝም። እሺማ፣ ቻው። ቻው። እሺ እሺ፣ ሰራተኞቹን ያስተካክዬ አንተ ጋር ልካቸዋለሁ። እሺ፣ መልካም ቀን የእኔ ፍቅር። ማመን አትችይም፣ ሽያጩ ጨምሯል። ኧረ ዳቦ ቤቱ ራሱ ሊጡን ማዘጋጀት እስኪከብዳቸው ድረስ ሆኗል። ደስ ይላል። ተጨማሪ ሰራተኛ ስለሚያስፈልጋቸው እሱን እያስተካከልኩ ነው። ምስኪን።
ለኔቶ ጥቅሉን እርዳቸው አለ አሁን ይመጣል እንዴት አደረው አባዬ እንዴት ነሽ ሰላም ኩዘይለም የለም እየከፋፈለ ነው ዛሬ ስራ በስቷል አዎ ይበዛል የሙሽራ ቀሚሱን አጣቢ ጋውስቶታል እንዴ አዎ ልጄ ወዴት እየሄድሽ ነው ፎቶቹን አታጥቤ ልመጣ ነው ቶሎ መለሳለሁ መልካም ቀን አመሰግናለሁ እጥፍ ነው የሚሆነው አዎ በቀኝ በኩል ብቻ አይ እኩል አይሆንም አሁን ምንድን ነው ያልኩት በቀኝ በኩል ብቻ ነው ያልኩ ፎቶውን ሰውና በኢሜል ላክልኝ ካየሁት በኋላ አስተያየቴን እንሰጥ ነው የሚሆነው እሺ መልካም ቀን ይሁንልህ ዝም ብሎ ይጨቀጭቁሻል አይደል ፓሪስ ያለው ብታይን ስልኬ በየደቂቃው ነበር የሚጠራው ሰራተኞቹን ላግዝ ወይስ የፋሽን ዝግጅቱን ላስተካክል ይያልኩ ግራ አጋባ ነበር ሙሉ ቀን ስልክ ላይ ነበር የሙለው ልጨምርልሽ አይ ይብቃኝ ደህና አደራችሁ እንዴት አደርሽ ምን ልርዳሽ እስካሁን አልተዋወቅንም ሲማ ይባላለሁ የኩዚ ባለቤት ነኝ ለጋብቻችሁ እንኳን ደስ አለሽ አመሰግናለሁ ለሰርጋችን የተነሳናቸው ፎቶዎች ናቸው ለመቼ ይደርሳሉ ዛሬውን አልቀው መውሰድ ይችላሉ በአንድ ሰዓት ውስጥ ይደርሳል ሂሳብ ስንት ነው ስትመጪ አስቤ ነግርሻለሁ እሺ ከአንድ ሰዓት በኋላ መለሳለሁ አመሰግናለሁ እሺ አምጣው ይዘውና ፎቶዎቹን ሰጥቻቸዋለሁ አሁን ወይዘሮ ጉልተንን አይቻት መጣለሁ እሺ ቡና እንኳን እንጠጣና ተይጃለሽ ባክሽን አሁን አባቴ እየጠበቀኝ ነው በኋላ ብትቆይ ደስ ይለኝ ነበር ትንሽ እንድንጫወት አስቤ እኮ ነው ልጆች ኑ ሂሳቡን ተቀበሏት ፎቶዎቹ ከደረቁ ላያቸው ሰላም ሰላም እንዴት ነሽ ደህና ነኝ የሰርጉን ፎቶዎች እንዲታጠቡ ሰጥቼ መጣሁ እስኪ አልቅ ላዋራሽ ብዬ ነው አንቺን ወይ ሲማይ ልክ ሂሳብ ዘግቼ ለወጣ ስል ነው የመጣሽው ጊዜ የለኝም ይቅርታ አመሰግናለሁ ሰላም ሰላም እንዴት ነሽ አለሁ ሂጂ ቤቱን አጸዳጂ ሂጂ የሰርጋችንን ፎቶ ሱቃችሁ ሰጥቼ መጣሁ እስኪ ታጠብ ድረስ እዚህ መጠበቅ ፈልጋ ነው ዘይነብ ቻው ዘይነብ ሂጂ አንቺን እንደ ጓደኛዬ ለማየት ዝግጁ ነበርኩ ግን በራስሽ ጊዜ አሳወቅሽኝ አላስፈላጊ ነገር አታውሩ ልጆች ስልኩን አንሱት እንጂ ወይዘሮ ኑርሰን ናት የደወለችው ሄሎ ወይዘሮ ኑርሰን እንዴት ነሽ ሲማይ ስለኔ የተሳሳተ አመለካከት እንዲኖርሽ አልፈልግም አዎ እየሰራ እንድታዝኝብኝም አልፈልግም አረ አዎ አዎ አይዞሽ አላዝንም ከፈለግኩ ግን የሚችለኝ የለም ባሌን ለቀቅ ብታደርጊው ይሻልሻል ለሱ መልእክት መላክሽን ብታቆም ይሻልሻል እርዳኝ ለማለትም ቢሆን ወረፋ የለም መምጣት ትችያለሽ ፊትፊቱን ብቻ ነው አይደል ገብቶኛል ገብቶኛል ችግር የለም በቻልሽበት ሰዓት ነኝ ምንም ችግር የለም እጠብቅሻለሁ ምን ሆንሽ ምንም መጥፎ ነገር ተናግራ አስከፋችሽ እንዴ አይ አባዬ ሰላምታ ብቻ ነው ምንም አላለችኝም አዲስ ስራ መጣ አይደል በእነዚህ ፎቶዎች በደንብ ማራለሁ አሁን እንጀምር ፈልገሽኝ ነበር? ኬምሪን እናንቺ ማውራት ያለብን ነገር አለ። ከስራ ውጪ በደንብ እንተዋወቃለን። ግን እዚህ እኔ ቀጣሪ አንቺ ደግሞ ተቀጣሪ ነሽ። አዎ። ስራ ቦታ ላይ እንደምታውቂኝ እንድታዋሪኝ አልፈልግም። ትክክል ነሽ።
ስራና ጓደኝነት የተለያየ ነገሮች ናቸው። አትጨነቂ ከዚህ በኋላ ይፈጠራል። ባኑ ሰዎቹ ደብዳቤውን እየጠበቁ ነው። አትጨነቅ እየጻፍኩት ነው። ኬምሪ ኢሜል ልከልሻለሁ። ወደ ፈረንሳይኛ ተርጉመሽ መልሰሽ ላኪልኝ። አይ ባሪስ በጣም ቸኩሏል። ካልተሳሳትኩ የሥራ ልምድሽ ላይ ፈረንሳይኛ ይችላልው ብለሻል። አዎ በጣም ባይሆን ይችላልው። ገና ጀማሪ ነሽ ወይስ ሁለተኛ ደረጃ ተምረሻል? ባኑ አስቸኳይ ነው። ለሌሎች ሰራተኞች መላክት ይችላልሽ። በአምስት ደቂቃ ውስጥ መጨረስ የሚችሉት ነገር ነው። አይስፈልግም እኔ ጽፈዋለሁ። በአምስት ደቂቃ ውስጥ አደርሰዋለሁ። እናለን እንደማትችለው ያወቅሽ ሷን ስሪት ያታለሽ። እዚህ ድርጅት ውስጥ ለስራው ብቁ ያልሆነ ሰው አልፈልግም። ምንም ጥቅም እንደሌላት እንዲገባ ፈልጋለሁ። ጥቅም የሌላቸው መልቀቅ አለባቸው። ኬምሬ ጎልፍ ሜዳው ጋር ያለውን ችግር አስተካክልሽ? አዎ ሁሉንም ነገር አስተካክያለሁ። ጥሩ ደግሞ እንዳልከኝ ለራት ያምሶ ቦታ ይጃለሁ። የናተህንም ትኬት ቆርጬ ልከላቸዋለሁ። አመሰግናለሁ። ይሄኛው ነው የምንጠቀመው ለትልቅ ፎቶ ሲሆን ነው። አዎ ቀለሙ ፈዘዝ ያለ ቡኒ እንዲሆን ከፈለግሽ። ገብቶኛል። እቺን ትጫኛለሽ። ወይ ኬምሬ ዘይነብ እርጂኝ። ምን ነው? የት ነሽ? ቤት ነሽ? አይ አባቴ ጋር ሱቅ ነው ያለሁት። ዘይነብ አሁን ደብዳቤ በኢሜል ብልክልሽ ወደ ፈረንሳይኛ ተርጉምሽ አና አሁንም እየተፈታተነችኝ ነው። ከአምስት ደቂቃ በኋላ ነው የምትፈልገው። እሺ ላኪው አሁን ነው ጨርሰዋለሁ። እሺ ልኬዋለሁ። አየዋለሁ። ይቅርታ በጣም አስቸኳይ ነው። ለኬምሪ የሆነ ነገር መጻፍ አለብኝ። ችግር የለም። ድግምት ተደርጎበት ከሆነ ይልኝ እስኪ። እባክሽን ልጄ ከዚህ ነገር ራሱን ማውጣት አለበት። ቡዳ ካለ እንደ ጸልይልሽ ነው የጠራሽ። እኔ ድግምት አይገባኝም። እናም ልታነሽው አይገባም። አለበለዚያ ኃጢአት ነው መጋቤ። ይቅርብሽ። እኔም አይገባኝም፣ ግን መጥፎ ሰዎች ድግምት ያስደግማሉ ሲባል ሰምቻለሁ። እባክሽ የሆነ ሰው እዚህ ክፍል ውስጥ ያስቀመጠው ነገር ካለ ይልኝ። ቤት ውስጥ ያሉት ሁሉም ወንዶች እኮ ማውራታቸውን አቁመዋል። የሆነ ነገር መኖር አለበት። ራሳችንን ማዳን አለብን። የሰይጣን ጆሮ ይደፈ። የማታሳፍረኝ ጌታ ለምናይን ተቀበል። እባክሽ ፍጠኝልኝ። በፈጣሪ ምራቴ ሳትመጣ ቶሎ ጸልይልኝ። ከመጣ ችግር ነው የሚፈጠረው። እቀኛ ሸረኛ ከዚህ መጥፎ ሴታውን ትመለሳለች። ሰው እንግዲህ እድል በእኛ በኩል ትሁን። አያያያያያ እረፊ እንጂ ወደ ታች አትዘግዝቂው። እዚህ ጸጉር ቤት ጣፋን ታማንበብ የሚችል የለም። ያለንበት ሁኔታ ግልጽ ነው። እንዲያው ለቀልድ ብዬ ነው። እባክሽ ያንን ሲኒ ጠቢው። አዲስ ጋዜጣ አለ? ሁሉም እዛ አሉ። መልሹ። እሱን ከያዘች መቼም አትነሳልንም። ታዲያ መቼ ነው ስራ የምትጀምሪው ወይዘሮ ሲማይ? የጫጉላ ሽርሽር እረፍት ለሳምንት ተሰጥቶኛል። አንድ ሳምንት አለሻ? ጥሩ ነው።
أرى زينب فتأني فتأني. እስካሁን አልጨረሽም እንዴ? ልልክልሽ ነበር። ትፈርሚበታለሽ ወይስ በኢሜይል ነው መልክልሽ? ማን ይጻፈልሽ? በፈለግሽው ሰዓት ደርሶልሻል አይደል እንዴ ወይዘሪት ባኑ? ብቁ እንደሆነ ሰራተኛ ስራዬን በስርዓቱ ሰርቻለሁ። ብቁ ነው ብለሽ ታስበያለሽ? መርሲን ጥሩ ስራ ሰርተሽ ነበር። በዚህ ሁለት ቀን ውስጥ ተለውጣሻል። የስራ ቦታችን ላይ ካንቺ ማክብሮት እንጠብቃለሁ። እባክሽ በግል ህይወትሽ ውስጥ ያለውን ጭንቀት እኔ ላይ አትወጪብኝ። ለምንድን ነው እስካሁን እዚህ ቆምሽው? ምን ማለትሽ ነው? መጎዳት ትወጃለሽ? በየቀኑ እኔና ጉኒን ስታይን ምንም አይመስልሽም? ለራስሽ ምንም አይነት ክብር የለሽም? በአሁኑ ሰዓት ጉኒ ለኔ ምንም አይመስልኝም። ግን እንደማስበው አንቺ አሁንም አረሳሽኝም አይደል? ለራስሽ ብዬ ነው የምነግርሽ። እርግጠኛ ነሽ ወይስ ባኑ ጉኒ አሁንም ስለኔ ስለሚያስብ ፈርተሽ ነው? በጣም ተሳስተሻል። ትክክል ነሽ። ሁሌም ቢሆን እንደተሳሳትኩ ነው። አሁን ግን ጉኒ አንቺ ብቻ ችግር ነው። እንዴት ብትደፍሪኝ ነው እንደዚህ የምታናገሪኝ? አንቺ አሁን እኔን ለማስባረር ማን ነው የምታናገሪው? ያን ያህል እንኳን ታከብረኛለች ብለሽ እንዳታስቢ እሺ? ወይዘሪት ባኑ እንደሱ ስላልሽ በጣም ደስ ብሎኛል። ምን ተፈጠረ ነው? ጥያቄ ጠየቀችኝ፣ መለስኩላት። ምንም አልተፈጠረም። ስብሰባ ልገባ ነው። ስልኪ አንቺ ጋር ይሁን። እሺ። ደረሱ? ይኸው ደርሷል። አቤት ኬምሬ። ዘይነብ መልአክ ነሽ። ተሳካልሽ? አዎ፣ የተፈጠረውን ነገር በኋላ በደንብ አስረዳሻለሁ። ግን ምን ያህል ትልቅ ነገር እንደሰራሽልኝ አታውቂም። በጣም አመሰግናለሁ። አረ ምንም ማለት አይደለም። ደግሞ ለዚህ ትንሽ ነገር። እሺ፣ ውለታ መልሳለሁ። ችግር የለም። ቻው። ይኸው። አመሰግናለሁ። ስንት ልክፈል? አያስፈልግም። እንዴ ያስፈልጋል እንጂ ለምን? አይ አያስፈልግም። ዘይነብ የሰጠችሽ የሰርግ ስጦታ አድርገሽ ይዩ። አረ በጣም አመሰግናለሁ። ግን እባክሽን ካሁን በኋላ ፎቶዎችሽን ታች ጋር ሌላ ፎቶ ቤት አለ፣ እዛ ስጫቸው። ጥሩ የሚባሉ ማሽኖች አሏቸው፣ የበለጠ ትደሰቻለሽ። እሺ እዛ ሄዳለሁ። መልካም ቀን ይሁንላችሁ። ቻው። አመሰግናለሁ አባዬ። ቀለል ያለ ሰርግ ነበር። የቅርብ ዘመድ ብቻ ነው የተጠራው። በጋ ቢሆን ኖሮ ብዙ ሰው ከአዳና ይመጣ ነበር። ቆንጆ ምሽራ ነበርሽ። አመሰግናለሁ። ቀጣይ አንቺ ነሽ። ኩዚ ፎቶቹን ገና አላያቸውም። ኩዚ ፎቶቹን አሳጠብኳቸው። የት አሳጠብሽ? ባህሩ ዳር ያለው ፎቶ ቤት። ና አረፍ በል ባኑዬ። ነይ ጉኒን እንጠብቀው። ይቅርታ አድርጉልኝ፣ ልሂድ። ና እንጀራ ትበልተን የምትሄደው? አይ ይቅርብኝ። አረ ወንድሜ ትንሽም ቢሆን በልተ ትሄዳለህ። እዛ ጫፍ ላይ ያለው ምግብ ቤት የሆነ ምግብ ሊጋብዙኝ ቃል ገብተውልኛል። እዛ ሂጄ ልበላ ነው። ምስኪን አክስቴ ያንዳ፣ ለእኔ የሚሆን ምግብ አዘጋጅተሽልኛል? ከሄድክ በጣም እናደድብሃለሁ። እማዬ ዛሬ ምንም አላገዝኩትም።
ፎቶዎቹን እያየን እዚሁ ቀረን። እኔ ላግዝሽ? አያስፈልግም እኔ ልጅ ችግር የለውም እኔ ጨርሷለሁ። ፎቶዎቹ እነዚህ ብቻ ናቸው? አዎ። ኩዚ ነጋ አንታሊያ ሜዳ አለብህ። ለምን? ከጎልፍ ሜዳዎቹ ጋር ስምምነት አድርገናል። ቀዳሚና ወር ትልቅ የውድድር ዝግጅት አላችሁ። ስለዚህ መደርደሪያ ማዘጋጀት አለብን። እዚያ ሄደ መስሪያ ቦታ አግኝተ ለቀኑ ማድረስ አለብህ። ቶሎ ማለቅ አለበት። እሺ? እሺ፣ እሄዳለሁ። ስንት ቀን ትቆያለህ? ስራ ውስጥ ያልቅ ድረስ ቆያለሁ። ችግር የለውም እኔ ጨርሰዋለሁ። አባዬ ነገ አንታሊያ እሄዳለሁ። እስክመለስ ድረስ አሌኒን ስራ ይሰራል። አላሰፍሮትም ጋሽ ሳሚ። እሺ። ኮዚ መደበቂያ የምትፈልግ ነበር የምትመስለው። ቆይ ማየት ፈልጋለሁ። ለምንድን ነው ኬምሪ ፎቶ ያልተነሳችሁ? እኔ እንጃ፣ ግን ብዙ ፎቶ ነው የተነሳ ነው። ትዝ ይለኛል፣ እንደውም እየደነስን ብዙ ፎቶ ነበሩን። ሲማይ፣ አንድ ላይ የተነሳ ነው ፎቶ ነበር አይደል እንዴ? አዎ። ቆይ እስኪ ፖስታ ውስጥ ልፈልገው። ባኑ፣ ፊትሽ ላይ ምንድን ነው እየበቀለ ያለው? ኩዚ አየኸው? አዎ ባኑ፣ በጣም እየተለቀ ነው። በእናታችሁ ተውኝ። ዛሬ ሁሉም ሰው ስለ ፊቴ ሲያወራ ነው የዋለው። ይህንን እኮ አለማየት ይከብዳል። ጉርምስና መጣ ማለት ነው። ይኸው ፎቶዎቹ፣ አስቀምጪው፣ በኋላ ያዋለሁ። ምንድን ነው ይሄ? እኔ እንጃ። ኩዚ ለአዲስ ዓመት ዋዜማ ገዝቶት መሆን አለበት። ለአንቺ ይጫወትልሻል? መጫወት ይቻል አይቻል ራሱ አላውቅም። ይችላል። አንዴ ሰምቼዋለሁ፣ ዘይነብን የተዋወቃት ቀን ሲጫወት ነበር። ለምንድን ነው ፎቶዎቹን የለያየሽው? ኬምሪ እንደነበረች አትሰሚም ብዬ አስቤ ነበር። ችግር እንዲፈጠር አልፈለግኩም ነበር። የጉኒ ነገር መቆጣጠር የምትች ይመስለኝ ነበር፣ ግን ሸወድሽኝ። ከእሱ ጋር ደግሞ ምን አገናኘው? እና ከኬምሬ ጋር አሁን ጓደኛው ናችሁ? አንቺስ ከዘይነብ ጋር ጓደኛ ሆንሽ የለ እንዴ? በራስ መተማመንሽ በጣም ጨምሯል። ሁሌም ቢሆን በራሴ እተማመናለሁ። ኩዚን ከማግባትሽ በፊት እንደዚህ አታስቢም ነበር። አሁን አግብቻለሁ። ትዳርሽ ትልቅ ጸሎት የሚያስፈልገው ይመስለኛል። ኩዚ በትንሽ በትልቁ ነው የሚበሳጨው። አንቺ ደግሞ ጉኒ ላይ ብዙ ባትተማመኝ ጥሩ ነው። ምንም የቀረኝ ነገር የለም። ተጠንቀቂ ሲማይ ቴክኖግሉ፣ የዋዛ እንዳልመስልሽ። በጭራሽ ልታስፈራርኝ አትሞክሪ። አንቺን ማስፈራራት በፍጹም አያስፈልገኝም። ሕይወትሽን እንዴት እንደምታስተካከይ ያስቢበት። ያዋጣኛል ብለሽ ያሰብሽው ሰው ገደል ነው የሚከትሽ። አቤት ዘይነብ፣ አልተኛሽም ብዬ ተስፋ አድርጋለሁ። ከመሸ ደወልኩኝ። አይ አይ፣ ገና እየሰራው ነው። በሰላም ነው? አንድ ነገር እንድታደርጊልኝ ፈልጌ ነበር። አዲስ ስምምነት አድርገናል። እናንተ አሊያ መሄድ አለብኝ። አብረሽኝ መሄድ ትችያለሽ? ብዙ የምትረጂኝ ነገር ስላለ አብረሽኝ እንድትሄጂ ፈልጌ ነው። ለዝግጅቱ ቦታውን ማሳመር ስላለብን ነው። ይገባኛል፣ ግን መጀመሪያ ወይዘሮ ነስሪንን ማውራት አለብኝ። ምንም ምክንያት መስጠት የማትችበትን ጥያቄ ነው ያቀረብኩልሽ። አንቺ ጋር ከመደወሌ በፊት እሷን ደውዬ አናግሬያታለሁ። ከምርሽ ነው ደውለሽ ነበር? እባክሽ ዘይነብ፣ በአሁን ሰዓት ከአንቺ ሌላ ማንም ሰው ሊረዳኝ አይችልም። እባክሽ አብረን እንሂድ። እሺ፣ ነገ ስንት ሰዓት? 6 ሰዓት ነው በረራው። ትኬት ቆርጬ ልሻለሁ። አንቺ በሰዓቱ መድረስ ብቻ ነው የሚጠበቅብሽ። አየር ማረፊያ እንገናኛለን። ጠዋት ስብሰባ ስላለኝ ቀድሜ መድረስ አልችልም። ስንት ቀን ይወስዳል? እንደኛ ፍላጎት ነው ይመስለኛል። ስራውን በ2 ቀን ውስጥ እንጨርሳለን። ደሞ ሳልነግርሽ
በጣም አስፈልጊ ስራ ነው ማለት ለተራ ነገር አይደለም ያስቸገርኩሽ ያለሁት አይ ምንም አያስፈልግም ግን ወይዘሮ ነስሪንን ማውራት አለብኝ ምንም አይደለም ካለችኝ ነገ እንሄዳለን በጣም አመሰግናለሁ ነገ አየር ማረፊያ እንገናኛለን لبس ساعات لبس ساعات شكر كاريبي كذي بيتي هو تأشير لينك أنسلاتين نماس كبو በቃ ለነሳ መሄድ አለብኝ ቆይ ቤት ደም ታረጋለ አታኛለሁ በዛ ላይ አንተም ነገ ወደ አንተ ላይ ትሄዳለ ችግር የለም ለኔ አታስብ ቤት ውስጥ መደበቂያ ቦታ የለም አይደል ኮዚ ትናንት ማታ ከምሬ ለረጅም ሰዓት አዋራዋት ችግር አለ ምን ሆናለች ተናዳለች ይመስለኛል ምንም ላረጋት አልችልም አሁንም በጉኒ ነው አላውቅም የምታስበው መናገር አትፈልግም ማንንም ማናገር አትፈልግም እንዳንተው ናት አስበ የነበረው ትንሽ ቀደም ብለ ነግራኝ ቢሆን ኖሮ ምናልባት ይሻል ነበር አለች አልገባኝም ምንድነው እየቀባጠርክ ያለው ከጉኒ በፊት ከካሜራ ፍቅር ይዞ ነበር ምንድን ነው የምታወራው አሁንም እያስታወቀብህ ነው እንደ ወንድም ስነግርህ አትሰማኝም አሁንም እየተናደድክ ነው አንተ ነህ የሌለ ነገር አታውራ ተግባባን የሌለ ነገር ሳይሆን እውነታ ነው አልይረፍ አስቀይማለሁ ችግር የለም አስቀይመኝ ሁሌም ሰው ያስፈራራ ከራስህ ትደበቃለህ አንተ መቆጣት የምትጀምረው ስትጎዳ ብቻ ነው ተሳሳትኩ ስማኝ ካሜራን ከልብህ አውጣና ጣላት ለካሜራ ትልቅ ቦታ ነው የምሰጣት አለቀ ኩዚ ምናልባት እሷ ይወላል ካሜራ እኮ ማለት ወንድሜ ባንድ ወቅት ያፈቅራት ነበር እጮኛው ነበረች ልቤ ውስጥ ለየት ያለ ቦታ አላት ሁሌም ቢሆን በውስጥ ያለውን ቦታ አታጣም ይሄ እድሜ ልኬን የተከለከልኩት ፍሬ ነው የሚደርስብህ ሁሉ ችግር ይገባሃል ሲማይ በሂደት ሚስት ሆናለች ሌላው ደግሞ ራስ እንደማህይ ሙስብስብ ሁኔታ ውስጥ አስገባለ ሁሉም ነገር ወደ ጎን አድርገ ስለ ራስ አስብ ህይወትህን ኑር በቃ ራስን ሁን ነው ምለ የወንድምነቴ ነው ምነግረ እኔ ራሴ በራሴ ላይ ተስፋ ቆርጫለሁ አንተ ለምን አትቆርጥም አንተ ለራስህ ቦታ አትሰጥም
ግን እየነገርኩ ነው በታምኔ ነው የተሻለም ይሆነው በልጣጣ እብድ ይመች ባኑ ወይዘሪት ባኑ ዛሬ አንታ ለያቴጅም እንዴ ዘይነብ ጧት ነግራይ ነበር በሚያሳዝን ሁኔታ አልችልም አስቸኳይ ስብሰባ አለብኝ ዘይነብ ቻውን ነው ምትሄደው አይደለም የሚያዳብራትን ሰው መድብላታለሁ አባክሽ መፍጠን ትቻለሽ በሩን ዘጋው ነው ጓደኛዬ በረራው ላይ ያመጣት ነው መሰለኝ ዘይነብ እዚህ ምን ታደርጋለህ ኩዚ